ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። በዛሬ ቪዲዮአችን ደግሞ አንድ መልእክት ወደ እናንተ አድርሳለሁ። በተለይም ደግሞ ወደ ጋብቻ ውስጥ ያልገባችሁና ፍቅር በደንብ ያላጣጣማችሁ ነገር ግን ወደፊት ፍቅረኛ መያዝ የምትፈልጉ ሰዎች አንድ ነገር፣ በተለይም በአሁን ጊዜ ኢትዮጵያ ውስጥ አብዛኛው ወንድ ከውጭ ከሚገኙ እህቶቻችን ብር በመቀበል አገባሻለሁ እያሉ የተለያዩ ነገሮችን በመጠቀም ቃላትን በመጠቀም እያታለሉ እህቶቻችንን ወደ አላስፈላጊ ነገር ውስጥ የሚከቱ ፍቅር ሳይሆን ብር ስለሚፈልጉ ወንዶች አንዳንድ ባህሪያት እነግራቸዋለሁ። እንግዲህ የዚህ ቪዲዮ ዋና እኔ በዚህ ቪዲዮ ላስተላልፍላችሁ የፈለግኩት ነገር ራሳችሁን ሰዎች እንድትጠራጠሩ ወይም ደግሞ ሪሌሽን ውስጥ እንዳትገቡ ሰዎችን በመጥፎ ወይም ወንዶችን በመጥፎ እንድታዩ ሳይሆን ፍሬው ከገለባው መለየት አለበት። ትክክለኛ ወንድ ትክክለኛ ካልሆነ ወንድ መለያየት አለበት። እናንተም ደግሞ በወንድ እንዳታዝሙ፣ ወንድ እንደዚህ ነው ብላችሁ እንዳትደመድሙና በህይወታችሁ ላይ ጥቁር የሆነ ጠባሳ ወይም ደግሞ አላስፈላጊ የሆነ ቁስል በህይወታችሁ ላይ እንዳታሳርፉና ወደፊት የሚሆናችሁ ፈጣሪ የሚሰጣችሁ ጋር ትክክለኛ የራሳችሁን ሰው እንድታገኙ እንዲረዳችሁና እንድትጠቀሙ ነው። ወደ መጥፎ ነገር ውስጥ እንዴ ከመግባትና ከመነካካት ሲንግል ሆኖ ወይም ደግሞ ፍቅረኛ ሳይዙ መኖር ይመረጣል የሚል ሐሳብ አለ። ስለዚህ ፍቅር የማይፈልጉ ትዳር የማይፈልጉ ወይ ደግሞ ወደፊት ካንቺ ጋር መኖር የማይፈልግ ወንድ፣ ገንዘብ የሚፈልግ ወንድ ምን አይነት ነው ባህሪ የሚላቸውን እነግርሻለሁ። ከኛ ሀገር አንፃር ነው እንግዲህ ይሄን የምነግራችሁ። ከሀገር ወደ ሀገር ይለያያል። እነዚህ መረጃዎች ደግሞ ከተለያዩ ሰዎች ከህይወት ተሞክሮና ከተለያዩ ድረገጽ ላይ ያገኘናቸውን አንድ ላይ አጠናክሬ ነው እንግዲህ ለእናንተ በሚሆን መልኩ ማደርሳችሁ ማለት ነው። ስለዚህ እነዚህ ወንዶች ምን አይነት ናቸው ሲባል፣ እኔ የሚገርማችሁ ነገር አሁን ኢትዮጵያ ውስጥ በጣም እየጮኸ ያለው ነገር ምንድን ነው? በተለይም ደግሞ ለስራ በሄዱ እህቶቻችን የእነሱን ገንዘብ እየተቀበሉ ቁጭ ብለው እየተቀለሉ የሚውሉና የሚያድሩ ቤት ተከራይተው ስራ የላቸውም፣ ሰነፎች ናቸው። በየከረምቡላ ቤት፣ በየፑል ቤት ሲፈልጉ ጫት ይቅማሉ፣ ሲጠጡ ያመሻሉ። በማን ገንዘብ? እናንተ ሰርታችሁ በምታገኙት ገንዘብ፣ በምትልኩት ገንዘብ። እንደዚህ እሱ መልካም ነገር ይሰራል ብለሽ ቤት የሰራውን ቦታ ገዝቻለሁ፣ እንደዚህ እያደረግኩ ነው፣ እንደዚህ አይነት ቢዝነስ ጀመርኩ እያለ ያንቺን ገንዘብ እየሰበሰበ ስደውይለት ስታናግሪ ግን መልካም ሰው ሆኖ እየሸወደሽ እንዳይሆን ጥንቃቄ ማድረግ አስፈላጊ ነው። ምክንያቱም ለአንቺ እድሜሽ ነው፣ ህይወትሽ ነው፣ በዚህ ሰዓት በጉልበት ስላለሽ ነው። የትኛውን ፋብሪካ የትኛውን ቦታ የአንቺ ስራ ያንቺን የሚፈልጉሽ። ስለዚህ እዚህ ላይ ጥንቃቄ እንድታደርጊ ነው እንግዲህ እህቴ ይህን ቪዲዮ የሰራሁት። ስለዚህ ምን አይነት ባህሪ ነው ያላቸው? አንደኛ የመጀመሪያ ባህሪያቸው በጣም እንድትከታተሏቸው አይፈልጉም። ስደውይለት ለምሳሌ አሳቻ በሆነ ሰዓት ስደውይለት ስልክ አያነሳም። እዚህ ቦታ ነኝ፣ እንደዚህ ነኝ፣ ምን አረክ ዛሬ ውሎ ምን ይመስላል ብለሽ እንኳን በአጋጣሚ ማታ አካባቢ ደውለሽ ወይም ደግሞ በፌስቡክ ሊሆን ይችላል በተለያዩ ሁኔታዎች ስትጠይቂው እንድትከታተው አይፈልግም። አትቆጣጠሪኝ፣ ምንድን ነው አሁኑ ጀመረሽ እንደዚህ የተቆጣጠርሽኝ? ወደፊትማ እዚህ መተሽ ሀገር ቤት አብረን ስንኖር ከአንቺ ጋር መኖር አያዋጣኝም እያለ ሀርድ ለመቦጨቅ የሚፈልግና ሌላ ነገር ውስጥ አንቺን ለማስገባት እና የአንቺን ስሜት የአንቺን ፍላጎት የአንቺ በመጠየቅሽ አንቺ መጥፎ እንዲሰማሽ የሚያደርግ ወንድ አለ። ይሄ ወንድ ጠርጥሬው ስልሽ ጎልድ ዲገር ወይም ደግሞ ፎርችን ሀንተር ነው የሚባለው በነገራችን ላይ በእንግሊዝኛ። እንደዚህ አይነት ወንዶች ሴቶችን ለብር የሚቀርቡ ብራቸውን ፈልጎ የሚቀርቡ ወንዶች ፎርችን ሀንተር ይባላሉ። ሴቶች ደግሞ ለብር ብለው ሴቶችን ወንዶችን የሚቀርቡ ሴቶች ደግሞ ጎልድ ዲገር ይባላሉ። እነዚህ አደገኛ ናቸው። በዓለም ላይም ደግሞ እየተስፋፋ የመጣ ከውጭ ሀገር ወደ ኢትዮጵያ ሀገራችን ደግሞ በሰፊው እየተስፋፋ የመጣ መጥፎ አስተሳሰብ ስለሆነ ነው እንግዲህ ይህንን ሀሳብ ወደ አንቺ እያደረስኩ ያለሁት። በሁለተኛ ደረጃ ደግሞ እነዚህ ወንዶች እንደዚህ ብር ፈልገው ሴትን የሚቀርቡ ወንዶች ይፈልጋሉ የሚቀርቧት ሴት የዋህ መሆኗን አለመሆኗን ማረጋገጥ ይፈልጋሉ። በቀላሉ አታልላታለሁ ወይስ አላትልለትም፣ እንደዚህ ብላ ትሞኛለች ወይስ አትሞኝም የሚል አስተሳሰብ አለው። ስለዚህ የዋህነትሽን የሚፈታተን አንዳንድ ነገሮች ሊያደርግ ይችላል። ከዚህ በተጨማሪ ደግሞ ያለሽ ነገር ምንድን ነው? ባንኩ ስንት ብር አስቀምጠሻል? ለማንም ልከሻል?
በወርነት ብር ታገኛለሽ፣ ምን ቦነስ አለሽ፣ በሚቀጥለው እንትን የተሰሪያለሽ ይያለ ያንዳንዱ አንቺ ገንዘብ ሞጫና መግቢያ ይከታተላል። እንደተኛ የሚወድሽ ከሆነ ገንዘቡ ሳይሆን አንቺነትሽ ስለሚፈልግ በእንደዚህ አይነት ነገሮች ላይ ብዙ ትኩረት አያደርግም። እንደተኛ የሚወዳትን ሴት አንድ ወንድ እንደዚህ አይነት ነገሮችን አያደርግም። ስለዚህ ይሄም ሁለተኛው ምልክት ሊሆን ስለሚችል መጠንቀቅ አስፈላጊ ነው። ሶስተኛ እነዚህ የሴትን ገንዘብ የሚፈልጉ ወንዶች በጣም ትሁት ለመሆን ሲያስመስላሉ። ሲያወሩ ፈገግ ይላሉ፣ ሲያናግርሽ አክብሮት እንዳለው እንደሚያፈቅርሽ፣ ካንቺ ሌላ መኖር እንደማይችል፣ አሁን ቀንና ሌት ካንቺን እንደሚያስብሽ ብቻ በቃ ካላንቺ መኖር አልችልም የሚል ሁሉ አስተሳሰብ ውስጥ ካንቺ ጋር ሲያወራ እንደዚህ አይነት አስተሳሰብ ውስጥ ይገባል። የዛኔ አንቺ በቃ የሚገርም ሰው ነው ምናምን እያልሽ ልትኖር ትችያለሽ። እና እነዚህ አይነት ባህሪ በጣም ትሁት ሳይሆኑ ወይም ትክክለኛ ባህሪ ሳይኖራቸው ይሸውዱሽ ይችላሉ። በተለይም ደግሞ የማታውቂው ከሆነ በአካል ኢትዮጵያ ውስጥ የማታውቂው ከሆነ ለብዙ ጊዜ ባህሪን ያላጠናሽው ከሆነ አሁን ከሄድሽ በኋላ ያገኘሽው ከሆነ ይችን ነገር በጥንቃቄ መያዝ አስፈላጊ ነው። ሌላው ትልቅ አትኩሮት ይሰጣል። በተለይም ደግሞ ቀደም ብዬ እንደነገርኩሽ ለቤተሰብሽ ምን ያላክሽ ደሞዝሽ መቼ ወር ላይ ነው፣ በምን ቀን ላይ ነው የሚወጣው፣ ምን ያህል እንታስቀምጫለሽ፣ ምን ያህል ወጪ ታደርጊያለሽ እያለ ያንዳንዱን ነገር አትኩሮት የሚሰጥ ከሆነ የሚከታተል ከሆነ ገንዘብሽን አንቺ ሳይሆን አመመሽ፣ ደከመሽ፣ ወጣሽ፣ ወረሽ፣ ከፋሽ፣ ናፈቅሽ ብሎ ሳይሆን የሚከታተለው ገንዘብሽ ላይ ትኩረት የሚያደርግ ከሆነ ጥንቃቄ ማድረግ ያስፈልጋል። ሌላው በጣም የሚገርመኝ ነገር ስለ ራሱ ችግር ነው የሚያወራው። አንቺ ስላለሽበት ስቃይ፣ ስለ ስራው ድክመት፣ ስለ መናፈቅሽ፣ ሰው ሀገር ስለመሆንሽ አይደለም የሚናገረው፣ ስለ ራሱ ችግር ነው የሚያወራው። ትምህርት ቤት እንደዚህ ብሎ ይህን ያህል ብር ጎሎኝ፣ እንደዚህ ቢዝነስ ጀምር ይህን ያህል ብር ጎደል፣ ብቻ ስጭኝም ላይንሽ ይችላል ብሩ። ነገር ግን ስለ ራሱ ችግር ማአት ችግር ያወራለሽ እና ምን ማለት ነው? በሌላ አነጋገር ብር አምጪ ማለት ነው። በየጊዜው ችግር የሚያወራልሽ እኮ አስቸጋሪ። ትክክለኛ ወንድ ግን ምንድን ነው የሚያደርገው? ስለ ችግሩ አይደለም የሚያወራው። ችግሩን በራሴ ወጣለሁ። ወንድ አይደለም ሰርቶ መኖር አለበት በራሱ ለመውጣት የሚሆን ምናልባት አማራጭ ካጣ ብዙ አማራጮች ሞክሮ ከብዙ ሰዎች ሞክሮ ከተለያዩ አቅጣጫዎች ገንዘብ የሚያገኝበት አማራጭ ካጣ በኋላ ሊጠይቅሽ ይችላል። አይጠይቁ አይደለም ሊጠይቁ ይችላሉ፣ ግን አማራጭ ካጣ ነው። መጨረሻ ላይ የሴትን ገንዘብ የሚፈልጉ ፍቅርም ሲሆን የማይፈልጉ ወንዶች የመጨረሻ ባህሪያቸው ምንድን ነው? ራሳቸውን የተለየ ሰው አድርጎ ይስላሉ። በቃ እሱ ጎበዝ እንደሆነ ሰነፍ ነው እኮ ራሱ ጎበዝ እንደሆነ በጣም ብዙ ሰዎች እንደሚያከብሩት፣ ቤተሰቡ እንደሚያከብሩት፣ ጓደኞች እንደሚያከብሩት አድርጎ ይነግርሻል። ከዚህ በተጨማሪ ርህራሄም አታይበትም። የሆነ ነገር ብትጎጂ ከቃላት ባለፈ በስተቀር ለአንቺ ርህራሄ የማያሳይ ከሆነና ለምታደርጊው ነገር ብቻ ለምትሰሪው ስራ ለአንቺነትሽ ክብር የማይሰጥሽ እና እውቅና የማይሰጥሽ ከሆነ ይሄ ሰውዬ ጎልድ ዲገር፣ ልክ ለሴቶች እንደሚባለው እሱ ፎርቹን ሀንተር የሚባለው ወይም ደግሞ ሴቶችን ለፍቅር ሳይሆን ለገንዘብ የሚፈልጋቸው መሆኑን ያሳብቅበታል ማለት ነው። ተመልካቾች ይህን ዛሬ ይህን ሀሳብ ሳቀርብላችሁ ስለ ወንዶች ብር የሚፈልጉ ፍቅር ስለማይፈልጉ ወንዶች ነው የነገርኳችሁ። በቀጣይ ቪዲዮቼ ደግሞ ብር የሚፈልጉ ሴቶች ፍቅር የማይፈልጉ ወንዶችን ለብራቸው ብሎ የሚያጠምዷቸው ስለ እነሱ ሴቶች የምነግራችሁ ይሆናል። ይህ ሀሳብ ላይ አስተያየት ኮመንት ካላችሁ ይሄ ሀሳብ ጠቃሚ ሆነ ሼር አድርጉት። አዲስ የገባችሁ ሰዎች ደግሞ ሰብስክራይብ አድርጉ፣ የደወል ምልክት ተጫኑ። ምን አልከኝ? ወንድ ልጅ ብቻ ነው ከሴት ልጅ ብር የሚወስደው? አይደለም፣ ውጪ ሆኖ ብር የሚወስደው።